سلام سلام ودناي تكبراتشو بملاو عالم يمتنورو يهتد رايا بتسوش عندما نعلاتشو اني اللو فتار مسجل انجلي زاري متربتو عنا مكنيات بفتار سم عندنا تابرو ينو مالتنو بسو مننو يوانا چهتاتشن عالتش بس او دار بيا باري عالي يمتنور هتاتشن مالتنو لاندام التاما نگرگن يراسوا سرا بيبتوا هنا ነው የተለያዩ ልብሶች አላት የተለያዩ የፀጉር ቋቶች ትሸጣለች ማለት ነው እቺታችን ምንድነው ከዚህ በፊት የቲክቶክ ብዙ ፎሎው ነበራት አሁን በሱ ነበር የምትሸጣው ማለት ነው በኦንላይን ነገር ግን አሁን ያ የምትጠቀመው ቲክቶክ ስለተዘጋባት መግዛት የምትፈልጉ ሰዎች የሷ ስልክ ቁጥር እዛ አስቀምጥላችኋለሁ እየደወላችሁ የተለያዩ ሽርጦች የሴቶች ልብሶች ሽፎን ምናምን የተለያየ የፀጉር ቅባቶች አላት ማለት ነው መግዛት የማትችሉ ሰዎች ደግሞ ሼር ላይክ ፎሎው በማድረግ እንድትተባበሩን በፈጣሪ ስም ለመጠየቅ ይመጣውት የፈለጋችሁት ልብስ በማየት መግዛት ይችላልላችሁ መግዛት የማትችሉ ሰዎች ደግሞ የሷ የቲክቶክ አካውንት የመጀመሪያ ኮሜንት ላይ አስቀምጥላችኋለሁ የገባችሁ ፎሎው በማድረግ አይዞሽ ያላችሁ አብራታችሁኝ እንግዲህ ቺታችን በገጠማት ህመም አረብ የተዳ ስራ መስራት ስለማትችል ነው እንጂ የሥራ ወዳው እንደ ማትሰራው ነግራኛለች ማለት ነው እንግዲህ ቺታችን ስራው ስለወደደችው ሳይሆን ቤት ቁጭ ብላ ምትሸጠው በገጠማት ህመም እንደነገርኳችሁ እግራ ነው ያመማት መራመድ ብዙአችንም አረብ የት እንደፈለገች ሆና መስራት ስለማትችል ነገር ግን ብዙ ምርጥ ምርጥ ልብሶች አላት ማለት ነው በተለይ ሴቶች ልብሶች ፋሽኖች ምናምን አላት ከዛ ደግሞ ሽርጥ የወንድ ሽርጥ ማላት ከዛ ደግሞ ለሴቶች ደግሞ ምርጥ የፀጉር ቅባቶች አላት መግዛት የምትችሉ ሰዎች የሷ ስልክ ቁጥር ኤምኔን የራያው የምል የሷ ስልክ ቁጥር አስቀምጥላችኋለሁ እየደወላችሁ የፈለጋችሁት ዲዛይን ልብሶች የባህል ልብሶች ማላት በነገራችን ላይ እና በዚህ ስልክ ቁጥር እየደወላችሁ ግዟት መግዛት የማትችሉ ደግሞ የቲክቶክ አካውንታ ኤምኔን የራያው የምል የመጀመሪያው ኮሜንት ላይ አስቀምጥላችኋለሁ ማለት ነው እየገባችሁ አይዞሽ በርቺ በሉልኝ በተረፈ ስለተከታተላችሁ ከልብ አመሰግናለሁ አሁን የሷ ሙሉ ቪዲዮ እና የልብሶቿ ራሷ የቀረጸችው አለ ከኔ በኋላ አስገባዋለሁ ማለት ነው እየገባችሁላችሁ ፎሎው አድርጓት ፎሎው እንደምታረጓት ደግሞ አልጠራጠርም ስለተከታተላችሁ ከልብ አመሰግናለሁ ወዳጆቻለሁ በድጋሚ በአዲስ ቪዲዮ እስከምንገናኝ መልካም ቆይታ ባይ ሰላም ወድነት ተከበራችሁ የቴድራያ ተከታታዮች እንዴት ናችሁ እኔ ሰላም ነኝ እግዚአብሔር ይመስገን ዛሬ አንድ ነገር ላስቸግራችሁ መጥቻለሁ ማለት ነው እኔ ቢያንስ በጣም ቆይቻለሁ ካመመኝ ኢጃዛ ቤት ነኝ ቢያንስ ከረመዳን በፊት ነው ቁጭ አልኩት ማለት ነው አመት ሊሆን ምንም አልቀረኝም እና ማስቸግራችሁ ኢጃዛ ቤት ቁጭ ስትል ብዙ ነገር ያስፈልጋል ማለት ነው ታቁታላችሁ እግሬን ያመኛል አረብ ቤት መስራት አልችልም እግሬ አብጦብኝ ማለት ነው በህክምና ምናምን ብዙ ሞክር ያለው ግን ሊተወኝ አልቻለም ማለት ነው እና ልብስ ምናምን አለኝ ማለት ነው ፎሎ እና ሼር እያረጋችሁ ተባበሩኝ ማለት ነው እኔ ደግሞ ያው ፎሎዬ ብዙ ጊዜ ቲክቶክ ይበላሽብኛል ለምን እንደሆነ ባላቅም ትንሽ ደንበኛ ሲመጣ ቲክቶክ ይዘጋል ትንሽ ደንበኛ ሲመጣ ቲክቶክ ይዘጋል እና ለዛ ነው ዘቡን የለኝም ማለት ነው እንደ እግዚአብሔር መልካም ፍቃድ በቴድራያስም ደንበኛ እንደሚመጣኝ እግዚአብሔር ተማመናለሁ እግዚአብሔር የሚሰማ ነገር የለም ማለት ነው አረብ ቤትም ደግሞ እንዲሁ ታች ላይ ቢጌ መስራት አልችልም እግሬን በጣም ነው የሚያመኝ ማለት ነው እዚህ ውስጥ መታጠፊያ ላይ አብጦ በጣም ነው የሚያሰቃየኝ ማለት ነው ብዙ ታክም ያለው ራይ ተነስቻለሁ ምናምን ለውጥ አላገኘሁም ማለት ነው እና በእግዚአብሔር ስም ሼር አድርጉልኝ እንዲሁም ደግሞ ፎሎ አድርጉ የፀጉር ቅባት ደግሞ ይሄው አለኝ ማለት ነው ይሄ ቅባት በጣም ቆንጆ ነው ብዙዎቻችሁ ያው ትገዙኝ ነበር ማለት ነው መቀበያለው የራሱ በኻኻለው የራሱ ማለት ነው ፀጉራችንን ቀነጣጥስ ምናምን የሚረግፍ ከሆነ በሳምንት 3 ቴክ ወሰን ነው በኋላ በጣም ነው ለውጥ የሚያመጣው ማለት ነው ቆንጆ ቆንጆ በጣም ቆንጆ ነው መሸፈኛለው ማለት ነው ሽርጥ ቆንጆ ቆንጆ ሽርጥ አለኝ
የምትፈልጉትን አይነት መጥለብ ትችላላችሁ ማለት ነው። ይሄም በጣም ቆንጆ ቆንጆ ሽርጥ አለኝ ማለት ነው። ሁሉም እንዳልፈታው ያው የተከፈተ ነው ደግሞ ስለሚለው ኋላ ችግር ነው። ይሄው የምትፈልጉትን አይነት ሻርፕ አለኝ፣ ቢጃማ አለኝ። ይሄ ጠርሃ ያለው ቢጃማ ማለት ነው። በከረር አለኝ ይሄኛው። እንዲሁም ደግሞ ይሄ የለበስኩት አይነት ቢጃማ በጣም ቆንጆ ነው ማለት ነው። ይሄኛው ደግሞ በዚህ አይነት ደግሞ ይሄኛው የሆነ እንትን ነገር አለው በዚህ። ይሄኛው ደግሞ ምንም የለውም ማለት ነው። የምትፈልጉትን ምረጡ ማለት ነው። ሁሉም በየስድስት ከረር አለው። ይሄኛው ስድስት ከረር አለው፣ የለበስኩት ስድስት ከረር አለው ማለት ነው። ሽፌኖች አሉኝ። ይሄው ቆንጆ ቆንጆ ሽፌኖች አሉኝ። ለብሼ ያሳያችኋለሁ። ይሄው ይሄው ቆንጆ ቆንጆ ሽፌኖች አሉኝ። ይሄው ጓደኞቼ ቆንጆ ቆንጆ ሽፌን አለ ማለት ነው። በምትፈልጉት አለ። ይሄው ሁሉም መልበስ የእኔ እንትን ስለሚል ነው። ይሄው ጉርዶች አሉ፣ የዚህን አይነት ቲሸርቶች ምናምን፣ የብርድ ጃኬት ሁሉም አለ። ይሄው በጣም ብዙ ልብስ አለ ማለት ነው። ከእናንተ የሚጠበቀው መደወል ብቻ ነው። ይሄው ግን ካሜራው ግራ ነው የሚያሳየው። ይሄው ቆንጆ ቆንጆ ፋሽን ፋሽን ልብሶች አሉ። እናንተ ደውሉ ብቻ ማለት ነው። በዋትስአፕ ኢሞ አለኝ፣ ቴሌግራም ሁሉም አለኝ ማለት ነው። ይሄው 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 ጉርዶችም አሉ፣ አሳያችኋለሁ ማለት ነው። እናንተ መደወል ብቻ ነው የሚጠበቅባችሁት ማለት ነው። ሀዚያስ ግን ይሄ ጉርድ ደግሞ አለ፣ ቆንጆ ቆንጆ ጉርድ ማለት ነው። ይሄ በአጭር ጉርድ ማለት ነው። ረዝምም አለ፣ ብዙ አለ። እናንተ ደውሉ ብቻ እና ፎሎ ደግሞ አድርጉኝ ማለት ነው። በነገራችን ላይ ቴዲዬ በጣም ነው የማመሰግነው። ብዙ ሰዎች ማለት ነው ቲክቶክ ብዙ ጊዜ ይዘጋብኛል እና እንደዚህ አናገራቸውና ፎሎ በሉኝ ምናምን ብዬ ፎሎ አስደርጉኝ ስላመመኝ ነው ጃዛ ቤት ስለሆንኩ ምናምን ስላቸው ደግሞ አያናግሩኝም። ለምን እንደሆነ አይገባኝም። እግዚአብሔርን When there's no more hope is left in me, I can see what comes my way, and I'm always lost. There's nowhere else to go. All I ይሄ ግን በጣም ነው የማመሰግነው። ያው ስላመመኝ ነው እንጂ አሁን አንተን ማስቸገር አልነበረብኝም። ምክንያቱም ገና አዲስ ገብተህ ነው የነበርከውና ግን እኔ ነው ስላመመኝ ጠየቅኩ ማለት ነው። አንተም እግዚአብሔር ይስጥክ እምቢ አላልከኝም። በጣም ነው የማመሰግንህ። እኔ እንጃ ቃላት የለኝም። በጣም ነው ደስ ያለኝ። ምክንያቱም እንኳን እሺ ሊሉ እንኳን ሊመልሱልኝ አይተው ነው ዝም የሚሉት ማለት ነው። አንተ ግን ገና አንድ ጊዜ እንደጠየቅኩ እሺ አልከኝ ማለት ነው። በጣም ነው የማመሰግነው። እግዚአብሔር ውለታህን ይክፈለው። ምንም አልልህም። የሰው ልጅ ገንዘብ ስለሰጠ ምናምን አይደለም። ብቻ አይዞች ከጎንሽ አለሁኝ ወይም ደግሞ እሺ ሸር አድርግልሻለሁ ማለት ለእኔ በጣም ትልቅ እንትን ነው፣ ትልቅ ስጦታ ነው። ገብታችኋል? እና ፎሎ አድርጉኝ። አሁንም ደግሜ ፎሎ አድርጉኝ ነው የምለው። በቴዲ ራያ ስም ፎሎ አድርጉኝ። ሁሉም ከነ ወረቀቱ ነው ያለው በነገራችሁ ላይ ማለት ነው። ይሄም ቆንጆ ቆንጆ አሉና ለሱሪ ያለባሸል ዘማ የምትፈልጉ ዘማም አለ ማለት ነው።
የራያ የምትፈልጉም አሁን በቅርብ ይመጣል ጠልብ ያለው ማለት ነው እናንተ በውስጥ አብቻ አናግሩኝ ማለት ነው።